ኢያሱ 50 ነው ንጹም ለማን ከም ተጋልግሉ አይትፈጥኑ ይሆን ንጹም ለማን ከም ተጋልግሉ ገንዘብ ዲሆን ንጹም ሰራዓሁም አምላክ ዲሁ መቼም እግዚአብሔር አብቅድም እግዚአብሔር ስተሰራ ብዙ ነገር እንደይዘለው ሎመግን በኢየሱስ ስም ይፍረስ አሜን አምላክ ትራ ይኽበር አሜን አሜን አንን ቤቴን ግናን እግዚአብሔርና ነገልግል አሜን ስካንህናን ዝተጽዋዕናሉ ምክንያት ብጀካና አምላክ ተላ አይኮነን አሜን ብርክት አብዝ መድረዚ ኽነብር ከለና ብዙ ዘጋጥም ነገር አለው ግን ጎይታ አለው አሜን አሜን ሁሉ ነገር ጎይታ አለው አሜን ኢየሱስ ጎይታይ አሜን አነ ማኔ ቤቴከ እንታያ ኢልናን እግዚአብሔር ክነምልኾይና አሜን